የምክር ቤት አባላት በቅርቡም ለከተልና ቁጥጥራቸው ወደ መረጣቸው ህዝብ ሄደው አንድ ወር ድረስ ቆይተው የመጡ መሆኑ ህዝብን የሚወክል ጥያቄዎች ህዝብ ውስጥ ያለውን ስሜት ሊያንጸባርቁ የሚችሉ ጥያቄዎች ይዘው ስለመጡ ክቡር ጠቅላይ ሚኒስትሩ አግባብ የመሰላቸው ምላሽ የሰጡበት አጋጣሚ ስለሆነ በግሌ በቂ ነው የሚል አመለካከት ነው ያለኝ። ሰላምን ለማስከበር ሁሉም የየራሱን ድርሻ መውጣት መቻል አለበት። መንግስት ብቻ የህዝብን ወይም ደግሞ የሀገርን ሰላም ማስጠበቅ አይችልም። እኛ እንደ ህዝብ ተወካይ የሀገር ተወካይ እንደመሆናችን መጠን የሀገርን ሰላምና ደህንነት ለማስጠበቅ ትልቁን ድርሻ ስላለን በመጀመሪያ እኛ ጋር ነው ከፍተኛው ስራው መሰራት መቻል አለበት። የወከልነውን ህዝብ በማስተማር በማሳመን ከፍተኛ ስራ መስራት ይጠበቅብናል። በተቻለ መጠን ደግሞ መንግስት ደግሞ እንደ መንግስትነቱ የራሱን ሚና መወጣት ይገባዋል እና በመንግስት በኩል የሚሰራውን ስራ ግን ለመስራት የህዝቡ ከፍተኛ ድጋፍ ስለሚያስፈልገው ከህዝቡ ኃላፊነቱንም እንዲወጣ ማሳሰቢያም ሰጥቷል እና ሁሉም የድርሻውን መውጣት እንዳለበት ነው እኔ እዚህ ጋር ማሳሰብ የምፈልገው። ምክር ቤቱ እንደምታወቀው በህገ መንግስትና በሌሎች ህጎችም የተሰጡት ስራና ኃላፊነቶች አሉት። ስለዚህ በዋነኝነት ህግ መውጣት፣ የክትትልና ቁጥጥር ስራ እና ሌሎች ስራዎችም አሉት ማለት ነው። ከዚህ ጋር ነው የሚያያዘው። የምክር ቤቱ በተለይ ሰላምን ዘላቂ ሰላም በሀገራችን እንዲመጣ፣ የህዝቦች አንድነት እንዲመጣ ብዙ ኃላፊነት አለው ማለት ነው ምክር ቤቱ። ከዚህ ጋር ተያይዞ ዋናው አስፈጻሚን የመከታተል የመቆጣጠር፣ የህግ በላይነት በሀገራችን እንዲከበር አስፈላጊውን እገዛ ያደርጋል ማለት ነው። በጦርነት በመፈናቀል ውስጥ ህይወት በቂ እንዳልሆነች አስደሳት እንዳልሆነች አይተናል እና ይህ ነገር እንዳይመለስ አንዳንድ ቦታ ያለበትም ደግሞ ከቶ እንዲጠፋ የሁላችንም ተሳትፎ ግድ ይላል። ሰው ነው የሚጋጨው፣ ሰው ነው ሰላም ሊያመጣ የሚችለው እና እንደ ህዝብ ይሄ የሚቆምበት የጦርነት ነጋሪት ክፉ በሆነ መልኩ የሚናገሩ በሚዲያም በምንም ካሉ ደግሞ ጆሯችን የግላችን ነው፣ ማንም አስገድዶ እንድናዳመጥ የሚያደርገን የለም እና በጎ ነገር መስማት በጎ ነገር መስበክ ያለበት ሂደትና በቃ ጦርነት በቃ በቃ በሚል ስሜት ሁሉም መንቀሳቀስ ያለበት እኛም ለዚህ ነው ጥሪ የምናደርገው። ለዚህም ነው ለመስራት ዝግጁ ምን ሆነው በሃይማኖት በብሔር ሽፋን በማድረግ ህዝቦችን ለማጋጨት የሚፈልጉ ኃይሎች አሉ። ህዝቦች ሲጋጩ የሚጠቀሙ ማለት ነው። ይህንን ህዝቡ በምንም ተአምር ጆሮ መስጠት የለበትም። ፍቅር አንድነትን ማጠናከር ከሁላችንም የሚጠበቅ ማለት ነው። በውይይት ራሱ ባይግባቡ ባይስማሙ ቀጥታ ሊመጣላቸው የሚገባው ነገር መተኮስን ሳይሆን እንደገና የተለያየ አንግልን ተጠቅሞ እንዴት ሀሳቤን ላሳመን እችላለሁ የሚለውን አይነት ሂደት እንዲይዙ ነው አድራ የምንለው። ከአሁን በኋላ የግጭት የፍጭት ምዕራፍ አልቆ የውይይት ብዙ ውይይቶችን የምንሰማበት ብዙ ክርክሮችን የምንሰማበት በመጨረሻ ጊዜ ደግሞ ለተሻለ ሀሳብ እጅ የምንሰጥበት የተሻለ ሀሳብ ስንል ደግሞ ግላዊነት ስሜት ኖሩን ሳይሆን ለህዝብ ለሀገር የሚጠቅመው የተሻለ ሀሳብ የት ነው በሚል ስሜት የምንጓዝበትን ጉዞ ነው የምንጠራው። እኛ ከዚህ በፊትም ህዝብን አወያይተን ነበረ። ምናልባት የኑሮ ውድነቱን የተዛባ መልክ ለማስያዝ በቂ የሆነ ሀገራችን መመገብ የማይችል ምርት አምርተን ሳለ ለውጭ ማቅረብ የሚለውን ነገር በተዛባ መልኩ ለማስተላለፍ የሚሞክሩ አካላት ነበሩ። ግን በበቂ ሁኔታ ምርት ተመርቶ ያለና አርሶ አደሩ ግን ያልሆኑ መረጃዎችን በመስማት ብዙ ምርቶችን በቤቱ ዋጋ ይጨምራል በሚል በቤቱ ይዞ እንደነበረና እንዲህ ማድረግ እንደሌለበት መንግስት በተለያየ መልኩ እየደገፈው ያመረተውን ምርት ደግሞ በተመጣጣኝ ዋጋ ለህብረተሰቡ ማቅረብ እንዳለበት ጠቅላይ ሚኒስትሩ የሚያሳሰቡት መልእክት ነው። እኛም በህዝብ ውይይት ወቅት ያየነው ነው። ነገር ግን ያው በተለያየ አጋጣሚ የምንሰማው ይህን ምርት ለተሻለ ዋጋ ለመሸጥ በነጋዴዎችም ሆነ በአምራቹ ማህበረሰብ አካባቢ ጠርቀም አድርጎ የመያዝ አባዜ ስላለ ይህን ነገር የሚቆምበትና ያው ሁሉም ሰው ሀገራዊ ስሜት ተሰምቶት ጎረቤት እየተራበ አንቺ መጥገብሽ ወይም አንተ መጥገብ ዋጋ ስለሌለው ወደ ገበያ እየመጣ ከተማም ላለው ሰው በርካሽ ዋጋ አግኝቶ እንዲመገብ የሚደረግበት እና በጥቅሉ አሁን ያለንበት ጊዜ የምንረዳዳበት ጊዜ ነው እንጂ የምናተርፍበት ጊዜ አይደለም።
ህይወት የምናተርፍበት ጊዜ ነው እንጂ ብር አትረፈን ኪሻችን የምናስቀምጥበት ጊዜ አይደለምና ኑሮድነቱ እንግዲህ ዓለም አቀፋዊ ስለሆነ ምንራራውበት ምንተዛዘነበት ጊዜ ስለሆነ ማንኛውም ሰው የበለጠ የሚቀለበት አጋጣሚ ያስበት መሆን አለበት ነው ማለት። ሙስና ሲኖር ሙስና ከሰው ውጪ አይሰራም። ሙስና በመቃወም መተባበር እንጂ በማለት በመተባበር መንግስት አጋላት የሙስና ነገሮች ሲንቀሳቀሱ ሲታይ በተቻለ መጠን መጠቆም እና መታገል ግድ ይላል። ስለዚህ መታገዝ ባለበት ሰው ላይ ማገዝ መቃወም ባለን ቦታ ላይ እየተቃወመን መንግስትም ህዝብም የበለጠ ተሳስሮ ማስተካከል ያለበት ሂደት ይሆነ። ከኑሮ ውድነቱ ጋር ተያይዞ ደግሞ ብቸኛ ኑሮ ውድነትን ልንወጣ የምንችለው ምርታማነትን በመጨመር ነው። ሌላ ምንም አማራጭ የለም።